ملكتوچ አሉ። በማጅክ ብርታት በማይነጥፍ ጉልበት ህይወትን ገጥመው የሚሮጡ ከጥቂቶቹ መሃል እነሆ ብርቱ ሰው። ቢስሚላህ ስሜ መዲና ሱልጣን ይባላል። ተወልጄ ያደኩት ሻሸመኔ ከተማ ነው። አንደኛ ደረጃና ሁለተኛ ደረጃ ትምህርቴን ጨርስኩ ሻሸመኔ ከተማ ነው። ያው በዚህ አጋጣሚ መንገር ያለብኝ እንደምታዩኝ አካል ጉዳተኛ ነኝ። አልሐምዱሊላህ አካል ጉዳተኛ በመሆኔ ብዙ ማጣሁት የምለው ነገር የለም። አልሐምዱሊላህ ደበድጋሚ አካል ጉዳተኛ የሆንኩት ከልጅነቴ በአምስት አመቴ እዛ ሻሸመኔ አካይ ፖሊዮ የሚባል በሽታ ነበር። በዛ ምክንያት ነው አካል ጉዳተኛ የሆንኩት። በርግጥ አካል ጉዳተኛ መሆኔ ከትምህርትም ሆነ ከምንም አላገደኝም። አልሐምዱሊላህ ቤተሰቦች ለኔ ልጅ ትኩረት ነበራቸው። ያው አካል ጉዳተኛ ስለሆንኩ እሷ እንደዚህ አካል ጉዳተኛ ሆና ምናምን ብለው ከሌሎች ካሉኝ ቤተሰቦች ለየት ያለ እንትን ይደረግልኝ ነበር ቤት ውስጥና ስፔሻሊ እናቴ ለኔ በጣም ልዩ ትኩረት ሰጥ ነበር። እንደማንኛውም አጋጣሚ እኔ እንግዲህ ትምርቴን ስጀምር መድረሳ ውስጥ ነው የጀመርኩት። ትምርት ከመግባት በፊት መድረሳ ነው እስላሚክ መድረሳ ሻሸመኔ ማሻአላህ ተባረከላ እስላማዊ መድረሳ ነበር። እንደዚህ ዌል ኦርጋናይዝድ ሆነ ፎርማል ሆነ መድረሳ። ይሄ ዝም ብሎ መድረሳ ምን ነው አሁን መስጂድ ውስጥ ገብተ እንደዚህ ሳይሆን ይሄ አካዳሚክ የሆነ አይነት መድረሳ ነበርና መጀመሪያ ነው ትምርቴን የጀመርኩት። እንደዛ ነው ብዙ ሰው ዜሮ ክፍል ምናምን ያለ እንትን ይገባልኛ እና እኔ ቀጥታ መድረሳ ነው የገባሁት። መድረሳ ላይ ያው ተማርኩ እስከ 7 አመት ምናምን በደንብ አርገን ነው መድረሳው ሲያስተምረን የነበረውና ቀጥታ ከመድረሳ ስወጣ ሁለተኛ ክፍል ነው ጆይን ያረኩት ያካዳሚኩን ማለት ነው። ያ ምክንያቱም እዛ የሚሰጠን ትምህርት አይደለም ለሁለተኛ ክፍል ለሌላም ያበቃ ነበርና ቀጥታ ከሁለተኛ ክፍል ነው ትምህርቴን የጀመርኩት። ከክፍል ውስጥ 50 ተማሪዎች ብንሆን ሴት ምናምን እንደዚህ በደረጃ ምናምን አይወጣም ይዛኔ በእኛ ጊዜ እና ብዙ ጊዜ ከወንዶቹ ጋር ነበር መፎካከረው እና ከወንዶች ጋር ይፋቅ እንደውም በጣም ብዙ ጊዜ አንደኛ ወጣለሁ አልፎ አልፎ ሁለተኛ ምናምን ይወጣለሁ። እንዲህ ይያልኩ እንግዲህ እንትን ጨረስኩ። አዘሴም ታይም ቁርአኔንም ትምርቴንም እየተማርኩ በእኛ ጊዜ ደግሞ ትምርት በፈረቃ ነበርና የጧት ተማሪ ስትሆን ጧት ትምርቴ ድርና ከሰዓት መድረሳ ነው። የከሰዓት ተማሪ ስትሆን ደግሞ ጧት መድረሳ ትሆንና ልክ 6 ሰዓት ከመድረሳው ተዛ ነውና እንደዛ ይያልን መድረሳችንም አዘሴም ታይም ቁርአኑንም ትምርቱንም እየጨረስን እየተማርን 12ኛ ክፍልን ወሰድኩ። በጣም በሚገርማችሁ ሁኔታ በጣም ጎበዝ ተማሪ ነበርኩ። ግን 12ኛ ክፍል የመጀመሪያው እንትኔ ላይ ውጤት አልመጣልኝ። ለምሳሌ አሁን ቻሌንጅ ብዬ ማስበው አንዱ ይሄ ነው። 12ኛ ክፍል በጣም ትምህርት ቤቱ ሲጠብቀኝ የነበረ አንደኛው ወጣት አልፋለ ሲባል እንኳን እንዳጋጣሚ በቃ እንደዚህ የተፈለገውን ውጤት አላመጣሁም ዩኒቨርሲቲ ጆይን ማድረጊያ ማለት ነውና በጣም ለራሴም ግርም ተማሪዎች ግራ ተጋቡ። እንደገና በእኛ ጊዜ እንዳልኳችሁ ቢፎር 20 ኢየርስ ኤጎ እንዳው እንደዚህ አሁን 15 10 ምናምን አመት ነው እንዲህ ብዙ ተማሪ ዩኒቨርሲቲ የሚገባው የዛ ላይ አይገባም ዩኒቨርሲቲ ከስንት አንዱ እና በጣም ውስን ተማሪዎች ነበር ያለፉት። ውጤቱ ሳንሰማ ልክ እንዲህ ሲሄድ ትምህርት ቤት ሲሄድ ምንድን ነው ያለኝ መምህር ያግኝቸው እንዴ ከነዛ ሰዎችማ አንዱ አንቺ ነሽ አለ። ስንሄድ አጋጣሚና በጣም የዛኔ ትንሽ እንትን አለኝ በጣም አዘንኩኝ። ያው ምክንያቱም ተምሬ ምናምን ዩኒቨርሲቲ ገብቼ እንዲህ ይያልኩ ይያለ በመሐል የተከሰተና ይሄ አንዱ እንደ ቻሌንጅ ካሳለፍኩት ከልጅነት የምቆጥረው ነው። ግን ያም ሆኖ በጣም ለትምርት ከነበረኝ እንትና አንጻር እንደገና ሌላ ትምርት ቤት ተምሬ 12ኛ ክፍል ማለት ነው 12ኛ ክፍል ተፈተንኩ። ድጋሚ ተፈትኛ አልሐምዱሊላህ አዲስ አበባ ኮሜርሻል ኮሌጅ ጆይን አደረኩ። አዲስ አበባ ኮሜርሻል ኮሌጅ ስመጣ ፎር ዮር ሰርፕራይዝ አዲስ አበባ ኮሜርሻል ኮሌጅ ብዙ ሰው የአዲስ አበባ ልጅ ነው የሚማረው ቢኮዝ ዶርም የለው። እኔ እዛ ገብቼ ራሴ ሰው ዘመድ አለ አክቹአሊ ግን ዘመድ ቤት ምናምን በቃ አንተን አላለኝም ውስጤ ትንሽ በቃ ነጻ ሆኜ ስለሆነ ያደኩት ይሄ እንትን ስለሆነ እንደገና ጥገኛ ዘመድ ቤት ምናምን አይ ተባልኩና በቃ ቤተሰቦቼም አልሐምዱሊላህ የሀብታም ልጅ ባልሆንም መካከለኛ ገቢ ያላቸው ቤተሰቦችና እናቲ አላህ ዲማን ረጅ የሚያርገው ቤት ተከራይችልኝ። በቃ ቤት እዚህ መጥቼ አዲስ አበባ ኮሜርስ ጆይን ሳረግ ቤት ተከራይቼ ብቻዬን ማለት ነው መጥተው ቤተሰቦቼ ቤት ተፈለገልኝ እዚህ ተከራይ በቃ ብቻዬን እየኖርኩ ትምርቴን ጨርስኩ። ኮሜርስ ትምርቴን አልሐምዱሊላህ
በቃ ተከራየው እንዳልኳችሁ ከሰዎች ጋር የመግባባት እንትን በጣም ማለኝ በቀላሉ ነው ከሰውን መግባባው አይከብደኝም ሰውን ቶሎ ውስጡ ገባ ለምሳሌ እኔን ለመርዳት ምናምን እንትን ይላል እኔ ግን ያው ሰው ይረዳኛልን ብዬ አይደለም በቃ በራሴ በጣም ትስላለኝ ነው ችለዋለሁ ብዬ የኖርኩ ያለ መማር ጀመርኩ እየተማርኩ ያለ ያው አንዳንድ ቻሌንጆች ይገጥማሉ ለምሳሌ ቤቱ ላይ ምች ይችላል ምናምን ያም ስልህ ደግሞ ለምሳሌ አሁን የነበርኩበትና ትምርት ቤቱ ትንሽ ይራራቃል ትምርት ቤቱ እዛ ወደ ሰንጋተራ ከፍ ነው ይሄ አምስተኛ ፖሊስ ጣቢያ ትዝ ይለኛል አንድ ትልቅ ዳገት አለ ከአምስተኛ ፖሊስ ጣቢያ ወደ ሰንጋተራ ሲሄድ ምናምንና ያን ዳገት እንደምንያው ልጅነቱም ስላለ ያው እሱን ያኔ በወቅቱ ከበደኝ ይያልኩ አውራው ነበር እንደ ቻሌንጅ አልহামዱሊላህ እንደዛ እንደዛ ያላለፈ ቢፎር ዛትም ያው በየመንገዱ አሁን አንተ ሰዎች በቃ ካርግዳተኛ ብለው የሚያስውስታስብ ብዙ ጊዜ አንተ እንደ የገጠመኝ ነገሮች አሉ ለምሳሌ ወይ ክራንች ስለያስክ ለማይሙት መስላቸው ሰዎች አሉና አንዳንድ ሰው ነው ይገጥብኛል እንደዚህ ይመጣና እንዲ ፍራንክ ሲሰጠኝ አላህ ይስጥልኝ ብዬ እንትንላቸዋለሁና ያው አካጉዳተኛ መሆን ያኔ አንዱ እንደ ቻሌንጅ ከሆነም ለነገሩ እንደ ቻሌንጅም አልቆጥረውም እኔ እንደ ፈኒ በቃ ሳቅልና እንደዛ ነው የሚለውን ይገጥመኝ የነበረው ማለት ነውና በቃ ምናምን አሷ ቢቀርባ አንዳንድ ሰው ደግሞ በቃ ትዝ ይለኛል አሁን ከሻሸመኔ መጥቼ እዚህ ልማር ነው ስል ብዙ ፋሚሊያ ከዚህ ዘመድ ምናምን እንዴት ሆና ትማራለች ቢቀርባት እሷ ምናምን አሁን ይሄ እንግዲህ እንደ ቻሌንጅ ነው የሚቆጠሩ አይደል ነው እኮ ሰው የኔ ሞራል በቀላሉ ማይጎዳ ሆኖ ነው እንጂ ሰው ዲቢ ቀርባት እንዴት ትችላለች መታከስ አዚ ለብቻዋ ኖራ ምናምን ሰውም ማስጠጋት አሰች ብዙ አይፈልገውም እኔም ለነገሩ አልፈልገውም ግን እንደዛም ይሁን ይመስል ይችላል አንዳንድ ሰው መታዚ ምክንያቱም ወላጆች ያሉት እዛ ነው እዚህ ከመጣ ወይ ሰው ቤት ጠጋልል ነው ወይ ምናምንና እንደዛም መስሎት ይሁን እኛ ምን ቸገር መስሏቸው ነው ብዙ ሰዎች እዛ ነው ሲሰሙ ደስተኛ አይደሉም ወላሂ ነው ያስተውሰል ፋዚ ዘመድ ምትራከ እንዴት እሷ እንደዚህ ሆና እንዴት ልትል ነው ምናምን ዋቴቨር ሲሉ ክርሳኔ ከርመኛል በቃ ኤኒዌይስ አልহামዱሊላህ እኔ እንደምንም ሆነ እንደምንም ቤት እንዳልኩ በየጊዜው ቤት ተቀያይራለ ቤት ውጡ ሊባል ይችላል አይመች ይችላል እንደዛም ሆኖ በቃ ያንን ቻሌንጅ ቤት እየቀየርኩ ቤት ስቀይር ቃ ማጓጓዛለ የተማሪ ቃም ቢሆን ማለት ነው እንደዛ ይያልኩ አልহামዱሊላህ ትምርቴን ጨረስኩኝ ግራጁዌሽን እትንሽ ሞቅ ብሎ ነበርና ብርቅ ነው የዛኔ ግራጁዌሽን እንዳሁን ብዙ ሰው አይመረቅማ እንዳልኳችሁ ሴትም ስትሆን ምንም ስትሆን ወቅቱም እንድም ስትሆን ከዛ ምንድነው ያሉት ዘመዶች በቃ ማጅናል ተመረሷ ስለማታገባም ምረቃቷን ሞቅ እናርግላታሉ ወላይ ላዚ this is በቃ ቻሌንጅ ሰዎች ሞራልህን እንዴት እንደሚሉ ሳሉ በኋላ ኮንም ስማ ከመዲና ኩለዚ ኮኖ ግራጁዌሽኑም የሞቀው በቃ ያው እሷ ስለም ያ አካጉዳትኛ ስለሆንክ ብዙ ነገር ይቀርብሃል ነው እንደነሱ እንደሰው አስተሳሰብና እና ትምርቴን እንደጨረስኩ በዚያ አጋጣሚ ስማር የነበረው ባንኪንግ ኤንድ ፋይናንስ ነው አክቹአሊ አካውንቲንግ ነበር መማር የፈለኩት መጀመሪያ ግን እንዳልኳችሁ ውጤት የተፈለገው ነው ያለና አካውንቲንግ ደግሞ እንትን ሚሉት በደንብ ስኮር ያደረጉ ሰዎች ናቸው ስለዚህ አይ በቃ አሁን ባንክም ስለበዛ የግል ባንክ ስለገባ ምናምን ባንክ ግቢ ያሉኝ አንዳንድ ሰዎች ሲመክሩ ባንኪንግ አጥኛሉ እሺ ቢይ ባንኪንግ ያጠናው ያለ በመሐል ምን እንትላለ ብዙ ያው ወደ ዲኑም እንት ስለምንል እንዲ ዳዋ ምናምን ስንሰባ ባንክ ኢንተረስት ምናምን የሚል ነገር ተሰማና ጣም ጨነቀኝ ስማር ከዛ አንድ ኡስታዝን ጠየቁት ረሂመሁላህ አላህሁ ወተዓላ ሙዳከራ ሄዷል ኡስታዝ ምናምን እንደዚህ ነው ቆማጠነው ባንኪንግ ነው ሻሽለምን ነው ኡስታዙ እና ባንክ ደሞ የጻፈም የተጻፈም ያበደረም የተበደረም حرام ነው ተብሏል እንዴት ነው ምናምን አው እንደዚህ ነው ምናምን አለኝ እሱም حرام ነው በቃ እሶኬ ኡስታዛኩት ችግር የለም እኔ ባንኪንግ ሁላጥና ነው ወደፊት አላህ ካለ እስላሚክ ባንክ ይመጣል እዛም ቢሆን ላገለግል ይችላልው በእንትኔ በቃ ምናምን ብዬ ባንኪንግ ማቋረጥ ስላልነበረብኝ ባንኪንግን ጨረስኩ ከዛ እንዳጋጣሚ መጅስም ብዬ የሆነ ጊዜ ሲቪ ሳስገባ አይ ስራ አሁን የለንም ግን ቫካንስ እናወጣ ምናምን ከዛ ዛን ትንሽ እንደወሰነ በተወሰኑ ጊዜያት እንደሰራው መጅስ ቫካንስ ያወጣ ረዳት አካውንታንት ብሎ ነው ጋዜጣ ላይ ነው ያወጣው
ወጣረጃት አካውንታንት ነው የሚረጋ ረዳት አካውንታንት ሆናም ትዝረኛል ደሞዝ 560 ነው ይዛኔ እና እንደዚህ ምናምን ነገር ከታወቀ ዩኒቨርሲቲ ምናምን እንደዚህ ሲል አሃ አልሐምዱሊላህ ብዬ ተወድ እንትን አልኩኝ ወዲያው አፕላይ አደረኩ ምናምን እዛም ፈተና ነበረው ፈተናውን ስፈተን እዛም እንደኛ ወጣው አይ ብዙ ወጣ ግን ራሴን እንደማደግ ሳይሆን ስፈተን አንደኛ ነው የምወጣውና እንደዚህ መስራ ቤቶችም ላይ ማለት ነው ብዙ ታሪክ ገጥሞኛል ነው ምለው ብዙ አንደኛ የሚገባኝን ቦታ ሰጥቶኛል ብዬ ማላስብም መጅልስ ለምን እኔ አስተውሳለሁ ስገባ ሴት እንደዚህ ዲግሪ ዛ ምናምን የነበርኩ ሴት እኔ ነኝ ግን ሌላ ቦታ መሄጃ ምናምን ምናምን ተፍቷል በተለያየ አጋጣሚ በዛ መሃል ዝም ብዬ ቫካንሲ ሞክር ነበር ሌላ ቦታ ሰው እነቴ ነው ምናችሁ በሄድኩበት አንደኛ ይወጣ ሄድ ነበር መጅስ ይያል መጅስ ይያል ሌላ ቦታ ስቲቆይ ራት ሄድም ይያ እየወጣ ወዳደረው ግን በቃ እስላሚክ ኤራ የለመደ ሰው ትንሽ ምክንያቱም የኔ አንደኛ የኔ ዘመኑ ብዙ ነገር እንትኛል ብዬ ነው ተጠብቀው የኔ ለምሳሌ እኔ ያስኩትን ቦታ ሌላ ሰው ሊይዝ ቢችል ማቃቸው አይነ ሰዎች ቢይዙት እኔ እንደምሆነ አይሆን ብዬ ነው እኔ ማስበውና እንደገና ብዙ እህት ወንድሞች ደግሞ ጣናም ይፈጥሩብኛ መዲና ከመጅስ መውጣት የለባትም አሰች እንደውም የኔ ደሞዝ ምናምን የሚከፍል እስኪ መስሉ ድረስ ሌላው ማህበረሰብ ማለት ነው ብዙ ምናቃቸው ጀማዎች ኑ በፍጹም መዲና ከዛ ጋር መንቀሳቀስ ምክንያቱም እንግዲህ አሁን ተስፋ እናደርጋለን መጅስ እኮ በታሪኩ በጣም ብዙ የሚያደማ ነገር አለና ቢያንስ እንዳንቺ አይነት ሰዎች እዛ ጋር መኖራቸው ብዙ ነገር ማዳን ትችያለሽ ብዙ ይጣቀመናል ለኡማ የሚጣቀም ነገር ትሰራለሽ ይለኛል ብዙ ሰው እኔም አንዳንዴ እልህ ይዘኛል ጥዬ ልወጣልና ለማን ብዬ ነው የምወጣው ለማን ብዬ ነው የምወጣው አላለሁ ብዙ ጊዜ ለማን ብዬ ነው የምወጣው ይሄ ቤቱ የኡማ እና እጋፈጣለሁ ትንሽ ባሬ አለቆችን አሁን ሌላው ምናልባት ተመሳስሎ እሺ ምናምን የማይመስል ነገር እኔ እሺ አልል በቀደም ብለ ባለቤቴ ስለው ነበር አንነገርኩትም እና እኔ ምን አልኩታ ያልነገርኩ ነገር እኮ በከላንተ እኮ ዱአ ይደረጋል እኛ ቤት አልኩት ለምን አወር መጣና ሁሉ በቃ ቤተሰቡ እንደዚህ እሱ ቤቱን አንድ አመት አገባን ሁላችንም እንዳገጠም ላንተ እኮ ዱአ ያደርጋሉ ለምን ሲልኝ እንዴ በቃ ለካንተ መጣህ እኔ ካደረኩ ሁሉ መቶቼ ወንድሜ ሁሉም ንካረጉ በአንድ አመት ላይ አገባን አልኩትና ሁሌ እንደቀልድ አነሳለሁ ለእናንተ ዱአ ሲደረግ እኔና አስቀድ እና እንዲያ ነገር ይገጥማል ያው በቃ አመለካከት ነው ያው እንደዚያ ካልኩለት እነሱ እና አመለካከቱ ከየት መጣ ከኋላ ቀርም ታቀርነቱ ካለመማር ምንድን ነው መከራቸው መሰለ አሁን ብዙ ሰዎች ምን ይሉ ነው እኛ ኳንቲስና የጠነከረን የሚሉ ሰዎች አሉና መጀመሪያ ለራስህ ነው ዋጋ መስጠት እኔ ባይዘው አንተ እኔን መስልበትና እኔ ራሴን መስልበት መንገድ ይለያያል ዛት ይዘው ብዙ ቻሌንጅም እየገጠመኝ ያለው ለምሳሌ መስሪያ ቤት ምንም አካባቢ እኔ ከማንም አላንስ ብዬ ስለማስብ ደሞ አካውዳተኛ መሆኔ ብቻ ነው አካውዳተኛ ሆኜ ሴት መሆን ስፔሻሊ ዲ ሙስሊሙ ኤሪያ ያው ሴት መሆን በራሱ ምንም ማተጣሳቸው ነገሮች ሊኖሩ ይችላል ግን ሴት ስለሆንክ ይሁን እንትን ሚሉት ነገር አለ ለራሴ ሰዎች የሚሉህ እኮ ብዙ አይጨንቀህም ገባ ዋናው መጀመሪያ አንተ ውስጥህ ነው እኔ እንዴት ነኝ ብለህ ነው የምታስበውና ለሰዎች የምመክረው መጀመሪያ ለራሳቸው ማንም ሰው ስንፈጠር እኩል ነን እኩል ነን እኮ አላህ ወለቀድ ከረምና በቃ እንዴት ነው እኩል ናችሁ በተቋጫ ነው የምትበላለው ሰው ይላል አይደለ ስለዚህ ሁላችንም እኩል ነን የተፈጠርነውና ያ ከዛ ራስህ ነህ ጭንቅላትህን በማንበብ በምንበብ እንትን የምታደርገውና ስለዚህ ሰው መጀመሪያ ለራሱ ነው ባሉ መስጠት ያለበት ስለዚህ እኔ ብዙ ጊዜ ከማንም አላንስም ብዬ ስለማስብ ሁሉ ነገር አደርጋለሁ ብዬ ነው ማስብ ሁሉ ነገር የተሰጠኝን ማሳይመንት እወጣለሁ አደርጋለሁ እንዴት በቃ ብዙ ጊዜ መከራከር ወዳለሁ ኖ ማለት ወዳለሁ ምናምን እንደውም ሁለተኛ ለራሳቸው በደንብ ባሉ መስጠት አለባቸው ብዬ አስባለሁ ራስህን ካበቃህ ደግሞ በቃ ከማንም አላንስም ብለህ ካልክ whatever በክራንች ምርክ በምን ምርክ አሉኩ በአለም ድንቅ የሚባሉ ሰዎች አሉ በጣም አካጉዳተኛ ሆኖ በአለም ላይ ማንንም የማይሰራው ሰራ እነሱን አሳሰባቸው ሰው ደማ እናን ሞራልህን ለምንከታ ሰውኮ አካጉዳተኛ ስለሆነች ይሁን ሌላ አማራጭ ስለሌላት የሚሉህም አለ ለምሳሌ በትምርትህም ጎበስትሁን በቁርአኑም በምንም ጎበስትሁን ልክ
وي مدفونت دتورو امارات عايزتو تيون علاقم اكاكو دسني سنج استساسب ما ملكاكتم يونه تنكر سيلباچو كاكا غوداتني غير يايزت اني اهون يا راسي استساسب استساسب اكاكو غوداتني نتي يفطربين بيي على اسب تفطرو معناتنا سلازي سويتش ميلو سنتت بقى انت ماننتن انتبل بياسكو نغير لا طرت انتبل راسهن كهزب كسو عدنا متطبق اهون دم الحمد لله يوند درو ادل اني اهون لمسيني ليج ينبركوبت ያካጉራት እንት አሁን አንደድ አሁን ሁሉ ነገር ያካጉራት ምንጭመት ምን እየተባለ ሁሉ ነገር በትንሽ በትንሹ ያው በትንሽ የተጀመረ ነገር ጥሩ ነገር ላይ ደርሳል አይደል አንዳንድ መንግስት የሚሰጡ ነገሮች ለምሳሌ ድሩ ያላየነው ነገር አሁን ለምሳሌ መንግስት ላካጉራት ምንጭ ትኩረት ከመስጠቱ መኪና ያስገቡ እንደዚህ ያድርጉ ትንሽ ትንሽም ቢሆን ይሄ ትልቅ እንትን ነው እኔ ለምሳሌ አሁን ልጅ ያላ ነው መኪና እንደማ አይደል ነበር ምለው ይሄ ምናምን ላካጉራትኝ አይፈቀድም በሚል ማለት መኪና አንይዝማ መኪና አንደም በቃ ምናምን አረብ ይየነበር ማስብና ግን ያላህ ነገር ስለንተሳለ ስለተፈቀደ ሰሪን አሁን ራሴ መኪና ያሽከረከረ ነው የፈለኩበት ቦታ መሄደው ማለት ነውና አሁን ጥሩ እንትን አለ እንደ ድሩ አይደለም ወደፊትም ደግሞ የተሻለ ነገር ይኖራል ብዬ ነውና ሰው ራሱን ነው ለራሱ ማብቃት ያለበት ብዬ ነው ማስብ እና ያው ሰዎች መብታቸው ማንንም አይሰጣቸውም አንደኛ ሁለተኛ ለራሳቸው በደንብ ቫልዩ መስጠት አለባቸው በያስባለው ራስህን ካበቃህ ደግሞ በቃ ከማንንም አንስም ብለካልክ ዋቴቨር በክራንች ምድርክ በምን ምድርክ ያው አሉኩ በአለም ድንቅ የሚባሉ ሰዎች አሉ በጣም አካጉዳተኛ ሆኖ በአለም ላይ ማንንም የማይሰራው ሰራ እነሱን አሳሰባቸው ሰው ደማ እናን ሞራልህን ለምንከታው ሰውኮ አካጉዳተኛ ስለሆነች ይሁን ሌላ አማራጭ ስለሌላት የሚሉህም አለ ለምሳሌ በትምርትህም ጎበስትሁን በቁርአኑም በምንም ጎበስትሁን ልክ ወይ መጥፎነት እንደ ጥሩ አማራጭ አይተው ሲሆን አላቅም አካጉዳተኛ ስለሆነች አስተሳሰብህም አመለካከትህም የሆነ ጠንከር ሲልባቸው ካካጉዳተኛ ጋር ያያዙት እኔ አሁን የራሴ አስተሳሰብ አስተሳሰብን አካጉዳተኝነት እየፈጠረብኝ ብዬ አላስብም ተፈጥሮ ማለት ነው ለምሳሌ ልከራከር ይችላል ነው ይሄ ነገር አይሆንም ይችላል ግልጽ ሊሆን ይችላል በፍጹም ለምን መጥፎ ነገር ሲሰራ ለምን ልል ይችላል አንዳንድ ሰዎች ይሄንን ካካጉዳተኝነት ጋር ያያይዛል ስለዚህ ሰዎች የሚሉት እንትተ በቃ አንተ ማንነትን እንትን ብለ በያስከው ነገር ላይ ጥረት እንትን ብለ ራስህን ከህዝብ ከሰው አይደለም ተጠብቀው እሺ በድጋሚ ሜምበር ቲቪ ይሄን ቻት ስለሰጠኝ አመሰግናለሁ እናልባት ትንሽ የተጠቀማቸው ሰዎች ካለ ከኔ ተመክሮ የሚወስድ ነገር ካለ ይወስዳሉ ብዙም ባይሆን ተወሰነ ነገር ይወስዳሉ ስፔሻሊ በኔ ኤሪያ ላይ ያሉ ሰዎች እንደዚህ ተስፋ የቆረጡ ሰዎች ምክንያቱም ብዙ ሰውኛ ካንችን ስንሰማ እንዲሆን ስለሚሉ ምናልባት እቺ ነገር የደረሳቸው ሰዎች በዚህ ተጠቃሚ የሚሆኑ ከሆነ እንግዲህ አላህ ተጠቃሚ ያድርጋቸው ሰላም አለይኩም ወራህመቱላሂ ወበረካቱ